ጨዋታው በአጠቃላይ ጥሩ ጨዋታ ነበር። ከመጀመሪያው ደቂቃ ጀምሮ በጣም አጥቅተን ለመጫወት ሞክረናል። ሐዋሳ እንደምታውቀው ጥሩ ቲም ነው። ባለፈውም በሜዳው አሸንፎ የመጣ ቲም ነው 3-0። እኛ ደግሞ ከሽንፈት ነው የመጣ ነው። ከዛ አንጻር ያው ወደ አሸናፊነት ቶሎ ለመመለስ ይሄ ጨዋታ ለእኛ ወሳኝ ነበር። ጥሩ ተጫውተናል፣ ማሸነፋችን ይገባናል። ያው ጨዋታው ላይ ከተነሱ አንዳንድ አጨቃጫቂ ነገሮች ውጭ በጨዋታው ሙሉ በሙሉ ዶሚኔት አድርገን እንደመጫወታችን ማሸነፋችን ይገባናል ነው ምለው። ምናልባት በጨዋታው እንቅስቃሴ የዳኝነት ተሳትፎ ተመልክተናል እና በአንተ እይታ የዳኞች ውሳኔ እንዲሁም ደግሞ ከውሳኔ በኋላ የነበሩት አጠቃላይ ገጽታዎች እንዴት አየ? ዳኞች ትክክል ነው ቶታሊ? አሁን እኔ ዳኛውን ጀጅ ለማድረግ አልችልም። ሜዳ ላይ ያያቸው ነገሮች ኢንሲደንቶች አግብተን እሱም ወደ ጎል መሆኑን አጽድቆ ከመሀል ሜዳ ሁላችንም እየጨፈርን ባለንበት ሰዓት ነው እንደገና ያ ሁሉ ትርምስ ያ ሁሉ የሀሳብ ለውጥ የመጣውና ቀደም ብሎ ወይ እዛው ጋር ጎል አይደለም ወይንም ደግሞ ፋውል ተሰርዶበታል የኛ ነው አድቫንቴጁ ፋውል ተሰርቶባቸዋል ብሎ ካሰበም እና ፊሽካ ነፍቻለሁ ብሎ ካለም እዛው ጋር ፔናልቲውን ሰጥቶ ከጎሉን ከማጽደቁ በፊት ጨዋታውን መቆጣጠር ይችል ነበር። ግን እንደ ሰው ሊሳሳት ይችላል፣ መቀበል ነው። ያው ቶታሊ ያ ኢንሲደንስ ጨዋታውን ይገልጸዋል ብዬ አላስብም። ወደ ተጫዋቾች ልምጣና በተለይ ዛሬ በስራፌል እንቅስቃሴ እጅግ በጣም ጥሩ ነበር ሜዳ ላይ እንደተመለከትነው እና የአጠቃላይ የተጫዋቾች እንቅስቃሴ በአንተ እይታ እንዴት ነበር? የተጫዋቾች ኮኮብ ማለት ይችላል። እውነት ለመናገር ሁሉም ልጆች ለእኔ ጥሩ ነበሩ። ሁሉም በተለይ ከቀን ቀን የመሻሻል ነገር ሁሉም ላይ አይቻለሁ። እንዳልከው ሱራፌል ጎል አግብቷል። ከዛም በላይ ደግሞ ከኳስ ጋር ከኳስ ውጭም የነበረው እንቅስቃሴ ጥሩ ነበር። ለእኔ ሁሉም ጥሩ ነበሩ፣ ሱራፌል ደግሞ የተሻለው ነበር። ቀጣይ ጨዋታችሁ ከመቀሌ ከነማ ጋር ነው። እንደዚህ ጨዋታ የዛሬው ድል እንዴት ያነሳሳል? መቀሌ እንግዲህ ሁለት ጨዋታዎችን በሜዳ ነው ያደረገው፣ ሁለቱንም አሸንፏል። ጠንካራ ስብስብ ያለው ቲም ነው። ሶስተኛውንም ጨዋታ ሜዳ ላይ ነው የሚያደርጉት። እንደ አጋጣሚ ጥሩ ነው ለነሱ፣ ለእኛ ደግሞ አዌ ጌም ነው። ጥንቃቄ አድርገን የዛሬው ማሸነፍ ለእኛ ያው በሽንፈት ውስጥም ሆነ በማሸነፍ ውስጥ ያሉ ክፍተት ማየት መቻል አለብን። ክፍተቶቻችንን አስተካክለን ከእነሱ ጋር ያለውንም ጨዋታ ደግሞ ለማሸነፍ ጠንክረን እንሰራለን። የመጀመሪያው አጋማሽ ላይ በጣም በልጣች ተጫዋታችን ነበር። ሁለተኛው አጋማሽ ላይ ግን ቲሙ የመሳሳት ነገር ታይቶበታል። እውነት ለመናገር የመጀመሪያው ጨዋታ የሄድንበት ፔስ ለእኔ ራሴ አስፈርቶኝ ነበር።
ምክንያቱም 90 ደቂቃ በዛ አይነት ፍጥነት መጫወት አስቸጋሪ እንደሚሆን ገባኛል። እንዳውም እነሱ በመልሶ ማጥቃት መተው ያገኙትና አንድ አጋጣሚ ጎል በማድረግ ተጠቀሙባት። ከዛ ውጪ በሁለተኛው ማጋማሽ የተሻለ ነገር ነው የነበረን። እንደመጀመሪያው አጋማሽ ፔሱ ያዛን ያህል እንትን ባይሆንም ማለት ነው። ግን ቶታሊ ጨዋታውን የተጫወትንበት አቅም ለኔ መልካም ነው። ይሄንን ማስቀጠልና ያሻሻልን ምን ሄዳቸው ነገሮች ላይ መስራት ከቻልን መልካም ነው ብየነው ማስበው። እንደምታውቀው አዋሳ ጥሩ ቲም ነው። እዛ ላይ የመጀመሪያ ጨዋታችን ነው ሜዳችን ላይ ስናደርግ ከሽንፈት ነው የመጣ ነው። በዚህ ፔስ መጫወት ጥሩ ነገር ነው ብየነው ማስበው። እሺ።